ፋሽስት ኢጣሊያ በተለያዩ ግዚያት ኢትዮጵያን ለመውረር ሙከራዎችን አድርጋ እንደነበርና ሙከራውም በጀግኖች አባቶቻችን ትግልና ወኔ ሳይሳካላቸው መቅረቱን ታሪክ ያስረዳል። በወረራው የበርካታ ንጹሃን ህይወት የተቀጠፈ ሲሆን ብዙዋንን ለእስራት የዳረገም ነበር። በየካቲት 12/1929 ዓ.ም ምረት በአዲስ አበባ በሶስት ቀናት ብቻ ከ30000 በላይ ንጹሃን ዜጎች በግፍ የተጨፈጨፉበትና ብዙዎች ለእስራት የተዳረጉበትም አንዱ ነበር። ለነዚህ በግፍ ለተጨፈጨፉ ሰማዕታት በየአመቱ የካቲት 12 የሚከበረው የሰማዕታት መታሰቢያ ቀን የኢትዮጵያውያን የአይበገርነት መገለጫ ነው ሲሉ የአባት አርበኞች ተናግረዋል። ኢትዮጵያን ወሮ ሀብቷን ንብረቷን ለመዝረፍ ሲመጣ እንቢ አሻፈረኝ፣ አገሬን አትረጣትም፣ ኢትዮጵያዊ ነኝ ያለ ትውልድ ራስን ያሰለፈ የሰጠባት ሀውልት። ከዚህ ብዙ ትምህርት ልጆቻችን ማይገኘት ነበረባችሁ። አባቶቻችን በአድዋም ሆነ በአምስቱ የጠላት ወረራ ዘመን ያደረጉትን ተጋድሎና ወኔ በአሁኑ ጊዜ ኢትዮጵያን በልማት እንዲያሳድጋት ወጣቱ ትውልድ ከታሪክ ተምሮ ወደፊቱም ከፍ እንዲያደርጋት ምኞት አለን። ልጆቻችን ይህንን ደግሞ ተግባራዊ ማድረግ አለባቸው እላለሁ። የጥንታዊ የኢትዮጵያ ጀግኖች ማህበር ፕሬዝዳንት ልጅ ዳንኤል ጆተ መስፍን ከ87 ዓመት በፊት በፋሽስት ጣሊያ በግፍ በተፈጸመው ጭፍጨፋ ህይወት ያጡ ሰማዕታትን ስናስብ የባለፈውን ታሪክ ብቻ መዘከር ሳይሆን የአሁኑ ትውልድ ከጀግኖች አባቶቹ እንዲማር ለማድረግም ነው ብለዋል። የዛሬ 87 ዓመት ባለማችን ላይ የፋሽስት አስተሳሰብ ያላቸው አንዳንድ መንግስታት አገርን በሚረብሹበት ጊዜ ኢትዮጵያውያኖች የማይበገሩ ነጻነታቸውን የሚፈልጉ ክብራቸውን የሚጠብቁ እንደመሆናቸው ሞገስና አስግዶም አብርሃም ሆነው በወረወሩት የእጅ ቦምብ ግራዚያንን አቁስለው አካባቢው ላይ ያለውንም የጥቁር ሸሚዝ አለቃ ገለው ሰፈሩን በሙሉ ሲበጠብጡ በጥቁር ሸሚዝ የሚታዘዙት የፋሽስት ጦሮች የሚታየውን የሚነቃነቀውን ወገኖቻችንን ያለ ምንም አይነት ርኅራኄ ሲጨርሷቸው ይሄ ዛሬ የቆምንበት ቦታ ቤተ መንግስቱ፣ አሁን ዛሬ ዩኒቨርሲቲ የሆነው ሁሉ ደም በደም ሆኖ የሰው ጭንቅላት እንደ ኳስ የተንከባለለበት ዘመን እንደሆነ ማስታወስ ይገባናል። ችግራችንን ብቻ ማውራት ሳይሆን እዚህ የተሰበሰቡትን ወጣት ልጆቻችንን በየትምህርት ቤቱ እየገባን የኢትዮጵያን ምንነት፣ የኢትዮጵያን ፍቅር፣ የኢትዮጵያን አንድነት ማስተማር ከሁላችንም ይጠበቃል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው ለኢትዮጵያ ለዛሬ ከፍተዋ የቀደምት አባቶቻችን የከፈሉት ውለታ አለብን ብለዋል። ይህንን ውለታቸውንም ኢትዮጵያን በማልማትና ሰላሟን በመጠበቅ መክፈል እንደሚገባም ገልጸዋል። ኢትዮጵያ የዛሬውን መልክና ቅርስ የያዘችው እንዲሁ በአጋጣሚ አይደለም። የብዙ አባቶቻችን እናቶቻችን የህይወት መስዋዕትነት የደምና ያጥንት ዋጋ ተከፍሎባት ነው። ኢትዮጵያውያን ሀገራቸውን ወዳድ ጥቃት የሚጠሉ ሲጠቁ የህይወት ዋጋ ለመክፈል ወደ ኋላ የማይሉ በመስዋዕትነታቸው በጀግንነታቸው በአትንኩኝ ባይነታቸው ዛሬ በነጻነት የምንኖርባት አንገታችንን ቀና አድርገን የምንንቀሳቀስባትና የምንኮራባት ሀገር እንድትኖረን አድርገዋል። ውለታቸው አለብን። በመስራት በመትጋት የላብ ዋጋ በመክፈል ሀገራችንን ማሳደግ፣ ማበልጸግ፣ ተወዳዳሪ ማድረግ የበለጠ ኩራታችንና ነጻነታችን ሙሉ እንዲሆን ማድረግ ነው የሚጠበቅብን። የካቲት 12 የሰማዕታት መታሰቢያም በየአመቱ በአዲስ አበባ በስድስት ክሎ በሚገኘው የሰማዕታት መታሰቢያ ሐውልት የሚከበር ሲሆን ዘንድሮም ለ87ኛ ጊዜ ተከብሯል። በስነ ስርዓቱም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የኢትዮጵያ የጀግኖች ማህበር ፕሬዝዳንት ልጅ ዳንኤል ጆተ መስፍን የአበባ ጉንጉን አኑረዋል።